زمن اندى زمنو عمرو ناتوو يتلا يوكا عمرو بكاللالو يما يرسو تووستاو جنتلو لني عرفان زمن انس النانسا بوستو بكاللالو يما يتنتنو نگرو جناقفو بيزم تنگرو سلم مالكو بزو تزتاو جن بسو عمرو استكارسو سلاس كررو سلا عراد النت للنانسا ودد عراد النت اندى يسو يتلا يتنتاني بيستو تنتم ينبرا عهونن بنيو زمن يالا يهيوت ما تعفج عهونو يقنيا بتلاي بوت عتنت زمن سووت يتلايو مقلج عوشن بمادرك عرادا لما ببالن على ممسالي ترادو عرادا يميلو قال بابزانيو قدمو ينكا نگروشن بفتنات يميل ردا بميلو بيترقوم سووت بمسالاتشونا بقباتشو لكم عرادا النتن يقلسو تال لما هونو عرادا مالت لنانت من مالتنو بمالت استيت سيچ وچاچنن تاييكن يما جمعر عرادا ملو سو هواتن بالانس هرگو منور يميجل سو انا اندهم دمو ولتن يارمو سوون مردات يميجل سووچن عرادا منلو ፍልግዚ ብዙ ጊዜ ሰዎችም አራዳ ሲሉ አራዳ ቋንቋ ማውራ ምናምን ብዙ አይነት ዲፊኒሽን ሲሰጥባይም ግን ውስጡ ይመስልኝ ስለተረዳው ነው አንድ ሰው አራዳ ነው ያው አራዳ ማለት እንደ ማሰበው ለሰው የሚያስብ ለሰው የሚያስብ ስለ ደሞ ምን መሰለ በስነ ስርዓትም በጓደኝነትም በምንም ነገሮች ለጓደኛው የሚያስብ በመቻቻል የሚያምን ብቻ የየሰው አንገል የተለያየ ነው እኔም ይመስልኝ ምንድነው አራዳ ማለት በቃ አንተ ለጓደኛ ካሰብክለት እሱ ካሰበልህ ተሳስበ ከኖርክ በለበሰው በመናመን ሳይሆን አለ አይደል አብሮ ይመቻል ባህሉን በማጠናከር ይመስልኛል አራድነት እንጂ በሙዚቃም በሱስም በምንም አላምንም እኔ አራድነት አራዳ ስትሆን የሰው ልጅ ወይ አብሮክ ያለ ጓደኛክ ወይም ብቻ የተለያየ ማህበረሰብ ክፍል ምን ያስቀይመዋል ምን አያስቀይመው ምን ቦታ ላይ ምን ማውራት አለብኝ ምን ይለብኝም ሰዎችን በምን አይነት ነው ማየው አራዳ ስትሆን ሞርኮ በቃ ባላየ ማለፍ ምናምን ይባላል እኮ ራስ ይሁን የሚደብር ነገር ይያየ ባላየ ምናምን ታል ይሄንን ማድረግ ነው በቃ የሰው ልጅ መረዳት ትረዳው እርድና በቃ ይታወቃል በቃ ወይ ይሄ ልጅ እኮ አራዳ ነው ማለት ነው ብዬ ነው ያስባል አራዳ ማለት በኔ አራዳ ማለት መጀመሪያ ሲጀምር ከሰዎች ጋር ተግባብቶ የሚኖር በቃ አራዳ ምሎ ከሰዎች ጋር ተግባብቶ የሚኖር የሰው ችግር የሚገባው የሰው ሙድ የሚገባው ፕላስ ደግሞ ኑሮን አሸነፎ የሚኖር ሌላም ደግሞ ከጊዜው ጋር ብልጦ ነው ከጊዜው ጋር ራሱን ቀይሮ የሚኖር ለኔ አራዳ ነው አራዳ ሰዎች እንዳላቸው አመለካከትና እንደየዘመኑ የሚሰጠው ትርጉም ከአንዱ አንዱ ይለያያል የድሮ አራዳ በአለባበሱ ባረማመዱና በጸጉር ስታይሉ ከሌላው ማህበረሰብ ለየት በማለቱ የአራዳነት ክብርን ይጎናጸፋል መገን ያራዳ ልጅ አይፈራም ኪሳራ ሺብሩን መንዘሩ ገባ ሰንጋተራ እንደሚባለው ማባባል ሰዎች ገንዘብ በመውጣት በመዝናናት በመብላትና መጠጣት አራድነት ይገለጻል ይላሉ የተለያዩ ነገሮችን ያደርጉ እንደነበር ቅሉ ግን አራድነት ሷለ መሆኑን ፒያሳ አካባቢ ስንዘዋወር ያገኘናቸው አንድ የድሮ አራዳ የነበሩ አባት እንዲህ አጫውቱ በእኛ ዘመን የነበረውማ አራዳ ማለት የሰለጠነ ነው ብሎ ነው ያምናል ወጣቱ በዚያን ዘመን አራዳን በራሴ ትርጉም ተረጉመው የገባው ነገሮችን የተረዳ ማለት ነው ያን ጊዜ ግን ዝም ብለን በደውር በድንበር ንቃተ ህሊና ከፍ ማለትና ዝቅ ማለት ያ ይወስነዋል አሁን ደግሞ ስናየው የበለጠ ደግሞ አሁን ዘመናዊ በሆነበት ጊዜ ከበፊቱ የተሻለ ነው የሚል እምነት የለኝም የባይ እንደውም እየተበላሸ ነው ያለው የበፊቱም እኮ አራዳዎች አሉ ለምሳሌ ቢልቦቶም የሚባል ሱሪ ነበር ተርከስ ጫማ ማድረግ ነበር ማይክል ጃክሰን ጃኬት 27 ነው 28 ዚፕ ያለው ልብስ ምንም ለብሱ ነበር እነሱ መሰልጠን መስሏቸው ነው ግን አልነበረም ባህልንም እየዘ ባህል ስልህ ደግሞ ዝም ብሎ የሚጠቅምና የማይጠቅም ባህል አለ ምጥላው ባህል አለ ምታነሳው ባህል አለ ይዘምት ሄደው ሁሉንም ባህል ስለሆነ ተሸክማት እዚህ ዘመን ላይ ስትመጣ ዘመናዊነት ጫት መቃም ይመስለዋል ጥሩ ይመስለዋል መጠጥ መጠጣቱን ይመስለዋል ሴት ማሰረር ጥሩ ይመስለዋል ይሄንን እንዴት እንደሚመነዝሩትና እንዴት እንደሚሉት ካለማንበብ የመጣ ነው ካለመገንዘብ የመጣ ነው ዘመን እየተለወጠ ሲመጣ ለአራድነት የሚሰጠው ትርጉም እየተቀየረ መጥቷል አሁን በእኛውም ዘመን ያራድነት መገለጫ በመሆን ከመጠቀሱት ውስጥ ሰዎችን ማታለል በሱስ ውስጥ መዘፈቅና የራስን ባህል ዘንግቶ በመጥየው የባህል ባህር ሰጥሞ መቅረት እንደ አራዳ መገለጫ እየተወሰዱ የብዙ ወጣቶችን ህይወት ወዳልተፈለገ አቅጣጫ ሲመራባቸውና በቀላሉ ሊወጡ ከማይችሉበት አዘቅት ውስጥ ሲከታቸው እየተመለከትን እንገኛለን አሁን ቋንቋ ራሱ አለ ያራዳ ቋንቋ እሱንም በማውራት ራሱ አላምነው ያ ደግሞ አራድነት አይደለም
مندنا ووطعتنا تجيزين دون بتسرابت جيزين بتتكامبت بتماربت منام تتكامي تونا لنجي مورن ده على بالي بوثاره ولا عراداني مالا تتنشي كبدال آوني اللوغن يتردد ميلون التردتم ياوك ميلون على وقتم يا جبا ميلو دال جبا شو مردنا صار يبسلتنا بزمن فاشن زي أشرى رجال ولكن سوري اندي تباب هي راسول انا تبوني علني ايه نن تباب سكيني ميبالون سوري ادرغا ما نو ميوال كل لراس كون اندغنا يبي سرا مسطو متتات ما جهس اندز ايدت انجا ليلام سو ديفاين ياراغوال بيي لكم ايدل يبفيت ارادنت اني ارادا كفلا كتما وستن تولج بياساكاو ينبركوين ارادنت ارادا امراچو سوج اندز ايدت فيتشر يالوچو سو بتام اراداش ناتشو ايهن يوت اون يالكون يوت مالبات اندون غتصتا يوتن غتصتا اغلوتو لمثالي فتاي مالتون نغر اغلوتو ينورو سوج ينورالو نغرغن ይሄ ይሄኛው ፊቸር ደግሞ አላችሁ ይሄኛው አፕሮች ሆነ የመረዳት አፕሮች አላችሁ አራዳ ማለት በልጦ መገኘት ነው በልጦ መገኘት ስለ ራስዎ ደረነት አይደለም በቃ ከጊዜው ጋር በቃ ቀድመ መገኘት ነው አራዳነት አስተያየት ሰጪዎቻችን እንደተናገሩት የአራዳነት ትርጉም አሁን ከመሰጠው ትርጉም የተለየ ነው አራዳ ማለት በማንነቱ የማያፍር ለሀገሩ ፍቅር ያለውና ጠንክሮ ሰርቶ ህይወቱን የሚለውጥ በሚለው ሰዎች ቢረዱት የተሻለ እንደሆነ ገልጸውልናል።